በፍተሻ ሰዓታችን ምንን ፈትሽሎ ስንል እናንተ አርማጮቻችን እንጠይቃለን። እናንተ አርማጮቻችን ደግሞ ይሄንን ጉዳይ ወይንም ተቋም ቢፈተሽ ያላችሁትን ጠቆም ታደርጉናላችሁ። ከሰሞኑን በ6321 ላይ ከመጡልን የፍተሻ ጠቆማዎች መካከል የአዲስ አበባ ከተማ የኗሪነት መታወቂያ እድሳት ክልከላን ይመለከታል። በዚህ ጉዳይ ላይ ከመጡልን የይፈተሽልን ጥያቄ አንዱ ይሄንን ይመስላል። በዚህ በመታወቂያ ማደስ መታገድ ዙሪያ እንትን ቢል በያስበይ ነው ብቻ ብዙ ሰው እንደ እየተቸገረ እንደሆነ አስባለሁ። የሆነ ጉዳይ የነበረኝ የፍርድ ቤት ክርክር የነበረበት የባንክ ጋር የተያያዘ ምናምንና አሁን ባንክ የሚለቀቅ ገንዘብ ነበር ባለፈው ሳምንት ወረዳ ያንን መታወቂያ ካላሳደሰ ደግሞ ባንክ ቤት ያለውን ገንዘብ ማስለቀቅ አይችልም። ያንን ገንዘብ ካላስለቀቀና መክፈል ያለበትን እዳ ካልከፈለ ደግሞ ሌላ የፍርድ ቤት ጉዳይ አለበት። መታወቂያን ማደስ ኗሪው በየትኛውም ጊዜ ሊያገኙ የሚገባው አገልግሎት ሆኖ ሳለ አሰራሩ ላይ በድንገት የሚተላለፈው ውሳኔና ክልከላ ግን ግራም ያጋባና ውስብስብ ብለውታል። ማለት ትንሽ ተወሳሰበ አሁን አንዳንዴ ግራ ነው የሚገባሽ እንደ ዝምብለሽ ማለት እንደው ያንቺ ባለ ጉዳይ መሆኑ ሳይሆን እንዲ ዝምብለሽ እንደዚህም ስታስቢ ዝም ብሎ ከመሬት ተነስቶ መታወቂያ አይታደስም ማለት አዲስ ባለማውጣት እሺ አንድ ነገር ነው አዲስ ማውጣት ማደስ ፋይል ያለው ሰው ወረዳ ክፍለ ከተማ ፋይል ቤት ያለው ሰው መታወቂያ አናድስም ኦል ኦፍ ሰደን ማለት በጣም እንትን ነውና አንዳንዴ ግራ ነው የሚገባኝ አስተዳደራዊ የተባሉ የሚወሰዱ እርምጃዎች ማለት ለሰው የሆነ ነገር የሚሰጡ ነው የሚመስሉት በይሁንታና መብት መሆኑንም ይረሱታል ይመስለኛል። አሁን አንድ ሰው አይደንቲቲ ካርድ መብት ነው ማለት ግዴታው የመንግስት ነው የመስጠት እንጂ የሰው ግዴታ ሆኖ እንደመለመን ወይ እንደ ችሮታ አይደለምና አይደንቲቲ ካርድ የማይታደስ ከሆነ አይደንቲቲ ካርድ የሚጠይቁ ነገሮች የሚያስፈልጉባቸው ነገሮች በሙሉ ደግሞ የማይጠየቅባቸው መሆን አለባቸው ማለት ነው። ቀደም ሲል ያሰማናችሁን ቅሬታ መዘን አስደምጥናችሁ እንጂ ከበርካታ አድማጮቻችን የውጥቆማ መጥቶልናል። ለመሆኑ የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ መታወቂያ ማደስ የከለከለው ለምን ይሆን? የኤጀንሲው የዋና ዳይሬክተር አማካሪ አቶ መላክ መኮንን፣ አንደኛ ከሲስተም እና ከብልሹ አሰራር ለመከላከል ነው፣ ሁለተኛ የከተማ ሁኔታ ትንሽ አስቸጋሪም ስለሆነ ነው። አቶ መላክ እንደሚሉት መታወቂያ አድሳቱ እገዳው የመጣው በሁለት ምክንያት ነው። አንድም በሲስተም ሁለትም ደግሞ በከተማችን ያለው የጸጥታ ሁኔታ አስጊ በመሆኑ የውሳኔ ሊተላለፍ የቻለበትን ምክንያት ያቀርቡልን እንደሆን ጠየቅናቸው። ምንድነው ዋናው ነገር? በከተማችን የሚሰጡ መታወቂያዎች አቢዩዝ እየተደረጉ ነው። ለነዛ ኦዲት እየሰራን ነው። የኦዲት ስራ በሁለት ክፍለ ከተሞች ጀምረናል፣ በለሚኩራና በየካ ሌሎችን ክፍለ ከተሞች አስፍተን ነው የምንሄደው። ተጨማሪ የኛ የለማው ሲስተም ትንሽ የተወሰነ ፕሮብሌሞች ገጥሞታል። እሱንም ለማስተካከል እንዲመቸን ነው። የከተማውም የጸጥታ ሁኔታ ትንሽ አሳሳቢ ስለሆነ እያንዳንዱ የከተማው ጸጥታ ረብሻ የሚነሳው ዶክመንት አጀስትመንት ከማድረግ እየተነሳ ነው። አልጋ የሚያዘው የባንክ ትራንዛክሽን የሚደረገው እነዚህን ቁጥጥሮች አንድን ለማድረግ ነው ተብሎ ነው የታገደው። ቁጥጥሩ በጎ ሆኖ ሳለ ነገር ግን ለቁጥጥሩ ሂደት ሲባል አገልግሎቱ መቋረጡ ትክክል አይደለም ተብሏል። የአድማጮች ጥያቄ ነው። ከበድ ይላል ኬዙ፣ ትንሽ ከበድ ይላል። አሁን የምናገኛቸውን ፋይንዲንጎች አሉ። ኢቭን የቴክኖሎጂ አሁን አንዱ ሌብነትንና ብልሹ አሰራር እንከላከላለን ብለን የምናስበው በቴክኖሎጂ ነው፣ ሰው ላይ ከመስራት በተጨማሪ ማለት ነው። አሁን የቴክኖሎጂውን አሰራር ኦልሞስት አዲስ ቴክኖሎጂ ለማምጣት እየሞከርን ያለ ነው። በቅርብ ጊዜ እሱን ተግባራዊ እናደርጋለን ብለን የምናስበው ግን የነዋሪዎች የእንግልት ሁኔታ እኛንም ስለሚመለከት የሚመለከተውን ተቋም አነጋግሮ መፍታት እንዳለብን ወስን አስቀምጥን እየሰራን ያለ ነው። የታደሰ መታወቂያውን ካላመጣችሁ አገልግሎቱ መስጠት አንችልም፣ የግድ የታደሰ መታወቂያ ማምጣት ይኖርባቸዋል ብለው ጥያቄ ለሚያነሱት ተቋማት የመንግስት ተቋማትን በተመለከተ ባልታደሰ መታወቂያ እንዲያስተናግዷቸው ኢንፎርም አድርገናል፣ ደብዳቤ ጽፈናል የመንግስት ተቋማቱ። ሁለተኛ ደግሞ በጣም ማንዳቶሪ ሆኖ ማደስ ያለባቸው ግለሰቦች ሁለት ምክንያቶች አሉ። አንደኛው የሕክምና የውጭ ኬዝ ነው። ሁለተኛው የፍርድ ቤት ጉዳዮች አሉ። መታወቂያቸው በልዩ ሁኔታ በከተማ አስተዳደሩ እየተፈቀደ እንዲታደስላቸው አቅጣጫ ወርዷል። ዞሮ ዞሮ አሁን ሌሎች የመንግስት ተቋማትም ባሉበት የከተማ አስተዳደሩ ከፍተኛ አመራሮች ባሉበትም ስራው እየተገመገመ ነው ያለው። ያልፈጸሙ ተቋማት እንዲፈጽሙ የውይይት መድረኮች ተፈጥረዋል። በዛ የሚነሱ ይሆናሉ ማለት ነው። በእኛ በወረዳ ቅርንጫፍ ጽሕፈት ቤቶች እነዚህ አይነት ባለ ጉዳዮች እየተመለሱ እንደሆነ ኢንፎርሜሽኑ ደርሶናል። በ7533 ነጻ መስመር ጥሪ ጉዳዩን እናውቃለን። በዛ ምልከታ መነሻ በማለት
ተቋማት ጋር የግንኙነት መድረክ በመፍጠር ለመወያየት ስራዎች እየተሰሩ ነው ያሉ። በዚህ መልኩ አገልግሎት ለመስጠት ያልፈቀዱ የመንግስት አገልግሎት ተቋማት ሲገጥማችሁ እናንተም አድማጮቻችን በ7533 ነጻ የስልክ መስመር ጥቆማችሁን ማድረሳት ዘንጉ። ለመሆኑ ኤጀንሲው የተቋረጠውን አገልግሎት መች ለማስጀመር አስቧል? ሞት በቅርብ ኦፕን የምናደርገው ነው የሚሆነው። ባልታደሰ መታወቂያ አሁን ትንሽ ሊከብድ የሚችለው የመታወቂያ የጠፋባቸው ግለሰቦች ይኖራሉ። አትሊስት እንደ ምክንያት መታወቂያ አለኝ ብለው ሊያቀርቡ የማይችሉ ግለሰቦች ይኖራሉ። እሱንም በተመለከተ በምን አይነት ኢሹ በአጭር ጊዜ እንዴት እንፈታዋለን የሚለው ራሱን የቻለ ኮሚቴ ተዋቅሮ ስራዎችን እየሰራ ነው ያለው። ኦልሞስት በሚቀጥለው ሳምንት በቀጣይ ሳምንታት ኦፕን የምናደርገው ነው የሚሆነው። አገልግሎቱ በቋሚነት እስኪጀመር በየትኛውም የመንግስት ተቋም ውስጥ መታወቂያ አልታደሰምና አገልግሎት አንሰጥም የሚባል ሁኔታ አይኖርም ተብሏል። ነገር ግን ይህ ሁኔታ ካጋጠመዎት በ6321 ላይ ለኛም ጠቆም አድርጉን። አሰራሩን በድጋሚ ፈትሹልዎታለን።